ሰላም ሰላም፣ ዛሬ ደግሞ ለእራት ክሬሚ ፔኒ ፓስታ እንስራ። በቅድሚያ ውሃ እንጥድና ትንሽ ጨው አድርገንበት ውሃችን ሲፈላ ፔኒ ፓስታችንን ጨምረን ለ10 እስከ 11 ደቂቃ በደንብ አድርገን እናበስለዋለን። ካበሰልነው በኋላ አውጥተን እናጠልለውና እናዘጋጀዋለን። በመቀጠል ፔኒ ፓስታ ሳሳችንን እናዘጋጃለን። በቅድሚያ መጥበሻችንን አግለን መጥበሻችን ሲግልልን ትንሽ የኦሊቭ ኦይል በማድረግ ሽንኩርትና ነጭ ሽንኩርት አንድ ላይ ጨምረን በደንብ አድርገን እናበስላቸዋለን። ሽንኩርታችንና ነጭ ሽንኩርታችን በደንብ ሲበስልልን የተከተፈ ቲማቲም እናደርግና በደንብ አድርገን አብረን እናዋህደዋለን። ካዋህነው በኋላ በደንብ ሲበስልልን አንድ የቡና ማንኪያ ቁንዶ በርበሬ፣ አንድ የቡና ማንኪያ ጨው፣ አንድ የቡና ማንኪያ ኦኒየን ፓውደር እንዲሁም ጋርሊክ ፓውደር በማድረግ በደንብ ከበሰለው በኋላ ቲማቲም ሳሳችንን እንጨምርና ቤሊቭ አርገን በደንብ አርገን እናዋህደውና እናበስለዋለን። ይህ ፓስታ ሳሳችን እንደዚህ በቆንጆ ሁኔታ ሲደርስልን አንድ ኩባያ ክሬም እናደረግና ክሬማችንና ሳሳችንን በደንብ አርገን እናዋህደዋለን። በደንብ አርገን ከዋህነው በኋላ እንደገና ቅመማ ቅመም እንጨምራለን። ኦኔል ፓውደር፣ ጋርሊክ ፓውደር፣ ትንሽ የጨው ከዛም በስተመጨረሻ የፓስታ ዋተር እናደርግና ከነን በደንብ አድርገን እናበስለዋለን። ሳሳችን በደንብ ከበሰልን በኋላ ፔኒ ፓስታችንን እንጨምርና ምስሉ ላይ እንደምታዩት እንቀላቅለዋለን። አቀላቀልነው በኋላ ለተወሰነ ደቂቃ ከነን ካበሰልነው በኋላ ክሬሚ ፔኒ ፓስታችን እንደዚህ በቆንጆ ሁኔታ ክሬሚ ቴክስቸር ይዞ ሲደርስልን እናወጣዋለን። በመጨረሻም ፔኒ ፓስታችንን እንደዚህ በቆንጆ ሁኔታ ወደ ሳህን ላይ በማድረግ እናቀርበውና እንመገባለን።